ኢየሱስ ጌታ ነው። ሌላው ደግሞ የምንመለከተው ክርስቶስ ህይወታችን እንደሆነ ነው። ሌላው ትምርት ሚቀጥለው ክርስቶስ ህይወታችን ነው የሚል ትምርት ነው። በቆላሲያስ ምዕራፍ 3 ቁጥር 4 ላይ ህይወታችን የሆነ ክርስቶስ በሚገለጥበት ጊዜ ብሎ ይናገራል። ህይወታችን የሆነ ክርስቶስ በሚገለጥበት ጊዜ ብሎ ህይወታችን ክርስቶስ እንደሆነ ይናገራል። ህይወታችን ክርስቶስ ነው። በቆላሲያስ ምዕራፍ 3 ቁጥር 4 ላይ ህይወታችን ክርስቶስ እንደሆነ ይናገራል። እንዲሁ ደግሞ በፊልጵስዩስ ምዕራፍ 1 ቁጥር 21 ላይ ደግሞ ለኔ ህይወት ክርስቶስ ነው ብሎ ይናገራል። ስለ ሞት ነው የሚናገረው። ፊልጵስዩስ ምዕራፍ 1 ቁጥር 21 ለኔ ህይወት ክርስቶስ ነው ብሎ ይናገራል። ለኔ ህይወት ክርስቶስ ነው ብሎ ይናገራል። በተለይ ደግሞ ምናየው አሁን ገላትያ ምዕራፍ 2 ቁጥር 20 ላይ የተናገረውን ነገር ነው። ክርስቶስ ምን ያህል ህይወታችን ሊሆን እንደሚያስፈልገው ገላትያ ምዕራፍ 2 ቁጥር 20 ላይ ይናገራል። ገላትያ ምዕራፍ 2 ቁጥር 20 እንደዚህ ይላል፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ብሎ ይናገራል። ከክርስቶስ ጋር ተሰቅያለሁ፣ እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን ግን በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ብሎ ሐዋርያ ጳውሎስ ለገላትያ ሰዎች ይናገራል። እና ከክርስቶስ ጋር ያለን ህብረት፣ ከክርስቶስ ጋር ያለን ግንኙነት ምንድን ነው የሚለውን መረዳት አለብን። እንደዚህ አይነት ነገሮች መረዳት በጣም በህይወታችን እረፍትን ይሰጠናል። ክርስቶስ ህይወቴ ነው ስንል ምን ማለት ነው የሚለውን እንመለከታለን። ምክንያቱም ብዙ ጊዜ ክርስቶስ ህይወታችን ነው ሲባል ምንድን ነው የምናስበው? አላማችን ነው ብለን ነው የምናስበው፣ ወይም ግባችን ነው ብለን ነው የምናስበው። ክርስቶስ እውነት ነው፣ አላማችን ነው፣ ግባችን ነው። ግን ከዛ ያለፈ ነው ክርስቶስ ደግሞ ክርስቶስ ከዛ ያለፈ ነው። አላማችን ነው፣ ግባችን ነው፣ ማስደሰት የምንፈልገው እሱን ነው፣ እሱንም መምሰል ነው የምንፈልገው። እውነት ነው፣ በሱ ኃይል ነው መኖር የምንፈልገው፣ ያለነውንም በሱ ኃይል ነው። ነገር ግን ከዛ ያለፈ ነው። ህይወቴ ክርስቶስ ነው ስንል ከዛ ያለፈ ነው። እሱን ኮፒ እናረጋለን፣ በሱ ኃይል እንኖራለን፣ እሱን እንመስላለን፣ እሱ አላማችን ነው፣ እሱ ግባችን ነው ከማለት ያለፈ እንደሆነ ልንመለከት እንችላለን። ምክንያቱም በፊልጵስዩስ ምዕራፍ 4 ቁጥር 13 ላይ በክርስቶስ ኢየሱስ ሁሉን ማድረግ እችላለሁ የሚል ጥቅስ አለ። በክርስቶስ ኢየሱስ ሁሉን ማድረግ እችላለሁ። ግን ምን ማለት ነው? በክርስቶስ ኢየሱስ ሁሉን ማድረግ እንችላለሁ የሚለው ምን ማለት ነው የሚለውን በዚህ ትምህርት ትንሽ ሐሳብ እንመለከታለን። ይህንን ነገር ካልተረዳን በስተቀር ክርስቶስን መምሰል ማለት በጣም ከባድ ነው የሚሆነው። ይህንን ሐሳብ አሁን የምንነጋገረውን ሐሳብ ካልተረዳን በስተቀር ክርስቶስን መከተል፣ ክርስቶስን መምሰል፣ በክርስቶስ ኃይል መውጣትና መግባት የሚለው ሐሳብ በትክክል ልንረዳው አንችልም።
አንዳንዴ እንደውም ኮንፊዩዚንግ ሊሆን ይችላል ኮንፊዩዝ ሊያረጋን ይችላል ይሄን ግን አሁን ምን እንነጋገረውን ሐሳብ ክርስቶስ ህይወታችን ነው ለኔ ህይወት ክርስቶስ ነው የሚለውን سنመለከት ያንን سنረዳ በትክክል እግዚአብሔር ምን እንደሚፈልግ መረዳት አለብን መረዳት እንችላለን ለምን ሐዋርያ ጳውሎስ ምንድነው የሚለው ለኔ ህይወት ክርስቶስ ነው ብሎ ይናገራል ለኔ ህይወት ክርስቶስ ነው ደስ ይላል ለኔ ህይወት ክርስቶስ ነው ግን ምን ማለት ነው አክቹአሊ መጽሐፍ ቅዱስ ስለምን አይነት ህይወት ነው የሚያስተምረው የሚለውን ልንመለከት እንችላለን በመጀመሪያ መረዳት ያለብን ነገር ምንድነው ድል ያለው በምትክ ህይወት ነው ወይም ድል የሚገኘው ህይወታችን ሲተካ ነው ህይወታችን ሲተካ ማለት ምን ማለት ነው ክርስቶስ ኢየሱስ ወደ ምድር በመጣ ጊዜ ለኛ የእግዚአብሔርን መንገድ ማስተማር ማሳየት ብቻ ሳይሆን ኃጢአት ለሚባለው ነገር ለአንዴና ለመጨረሻ ጊዜ መፍትሄ ሊሰጥ ነው የመጣው ያንን መፍትሄ ሊሰጥ የመጣው ደግሞ ጀስት አስተምሮን በመሄድ አይደለም እኛ ብዙ የእግዚአብሔር መንገድ ዕውቀት ስለጎደለን አይደለም በብሉይ ኪዳን የነበሩ ሰዎች ይብዛም ቢነስም የእግዚአብሔር ዕውቀት ነበራቸው እግዚአብሔር ምን እንደሚፈልግ እንዴት እንድንሄድለት እንደሚፈልግ ሐሳቡ አይዲያው ነበራቸው ግን እነዛ አይዲያው የነበራቸው ሰዎች ግን ምንም ማድረግ አልቻሉ እግዚአብሔርን ሊያስደስቱት አልቻሉ ስለዚህ ኢየሱስ የመጣው ሰሞር ኖሌጅ ለመስጠት አይደለም እነት ነው ኖሌጅ ሰጥቶናል መጽሐፍ ቅዱስ እግዚአብሔርን ያየው አንድስ እንኳን የለም በቅፎ ያለው አንድ ልጅ ተረከው እንደሚል እግዚአብሔር በተለይ በአዲስ ኪዳን እንዴት መኖር እንዳለብን እንዴት ያባተና የልጅ ግንኙነታችን እንዴት ከእግዚአብሔር ጋር መሆን እንዳለበት ብዙ ነገር አስተምሮናል ብዙ ነገር አሳይቶናል ግን ያ ብቻ አይደለም ነው መጽሐፍ ቅዱስ የሚያስተምረው መጽሐፍ ቅዱስ የሚለው ነገር ምንድነው ችግሩ ህጉ ጋር አይደለም ነው የሚለው በሮሜም ላይ ይናገራል ህጉ ፍጹም ነው ጻድቅ ነው ችግሩ ህጉ ጋር አይደለም ማን ጋር ነው ችግሩ ብለን بنመለከት ችግሩ እኛ ጋር ነው ልንፈጽም የምንችለው እኛ ጋር ነው ስለዛ ነው ሮሜ ላይ ለስጋ ያቃተውን አለ በሮሜ ምዕራፍ 8 ላይ ወረድ ብላችሁ ቅድም ያየነው ጋር ስትመለከቱ ሮሜ ምዕራፍ 8 ወረድ ብላችሁ ስትመለከቱ ለስጋ ያቃተውን እግዚአብሔር አንድያ ልጁን በመላክ ፈጸመው ብሎ ሮሜ ምዕራፍ 8 ላይ ይናገራል ቁጥር 3 እና 4 ላይ ከስጋ የተነሳ ስለደከመ ለህግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት አድርጎ እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የእግዚአብሔር ህግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ብሎ መጽሐፍ ቅዱስ ይናገራል። ኢየሱስ ክርስቶስ የመጣው እንግዲህ ለስጋ አልተቻለም። ስለዚህ ስጋን بنአስተምረው ሰርተፍኬት ብንሰጠው ዲፕሎማ ብንሰጠው ብናሻሽልለት ምንም የሚመጣ ነገር የለም ለምን የመጨረሻውን ትምህርት ቢያገኝም ስጋ ስጋ ነው ምንም ሊያረጋ አይችልም ደክሞዋል አለ ለእግዚአብሔር ህግ ሊገዛ አይችልም ምንድነው ታዲያ በመፍቴው ያመጣው ብለን سنመለከት እግዚአብሔር ያፈጣው ምንድነው ሰዎችን ራሱ መለወጥ አለብኝ ነው ያለው ህጉን ብቻ ሳይሆን ሰዎቹ የሚፈጽሙትን ሰዎች መለወጥ አለብኝ። የሚለወጡት እንዴት ነው? መሞት አለባቸው። ስለዛ ነው ኢየሱስ ክርስቶስ በመስቀል ላይ ሲሞት እኛን ሁሉ ወክሎ ነው የሞተው። አደኛ ስለ ኃጢአታችን ዋጋ ሊከፍል ነው at the same time ደግሞ የኛን ሁሉ ስጋ ሰብስቦ የኛን ሁሉ ስጋ ወክሎ ይሄ ኃጢአተኛ ባህሪያችንን ለእግዚአብሔር የማይገዛውን
ለእግዚአብሔር እሺ የማይለውን ያንን ስጋችንን ሁሉ ሰብስቦ በመስቀል ላይ ጠርቆታል። ይሄ ነው እንግዲህ የተለዋወጠን የሚባለው ወይም ምትካችን የሆነው የሚባለው እንደዛ ነው። የኛ ምትክ ሆነ ክርስቶስ ኢየሱስ በእኛ ምትክ ሆነ እኛ ደግሞ በሱ ምትክ ሆነ። ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ የሱ ስጋ አይደለም የተሰቀለው። የሱ ስጋ መሰቀል አልነበረበትም። የኛን ስጋ ወክሎ ነው የተሰቀለው። የኛ ስጋ በሚሰቀልበት ጊዜ እግዚአብሔር ስጋችን እንዲሞት አርጓል። ኃይሉን ጨርሶታል። ገሎታል። ሰቅሎታል። ኃይል እንዳይኖረው አርጎታል። ይህንን መረዳት በጣም ወሳኝ ነገር ነው። መቼ ነው የተሰቀለው? ክርስቶስ ኢየሱስ በመስቀል ላይ የተሰቀለ በዛው ሞመንት የኛም ስጋ የኛ ኃጢአተኛ ባህሪ አብሮት በመስቀል ላይ ተሰቅሏል። ይሄ ነው እንግዲህ ድላችንን የሚያመጣው። ድላችን በመተካካት ህይወት ነው። በመተካካት ህይወት ማለት ምንድነው? ክርስቶስ ኢየሱስ በሚሰቀልበት ጊዜ ስጋችን አብሮ ተሰቅሏል። አሁን ስለ ጠላት ሲናገር ስለ ጠላት መጽሐፍ ቅዱስ ሲናገር ምን ይላል? ክርስቶስ ኢየሱስ እንዴት እንዳዋረዳቸው አለቅነት ስልጣንን እንዴት እንዳዋረዳቸው ይናገራል። ማዋረድ ማለት ምን ማለት ነው? በሚሊተሪ ተር ጀነራል የነበረውን ሰው ምንም ተራ ወታደር ያልሆነ ማድረግ ማለት ነው። ተራ ወታደር ምንም ያልሆነ ነው ያደረገው። በተመሳሳይ መልኩ በእኛ ላይ በጣም ይሰለጥን የነበር መጽሐፍ ቅዱስ ተዚላቹ እንደሆነ በሮሜ ምዕራፍ 7 ላይ እንዳየነው ይሄኛው ኃጢያት ይሄኛው የኃጢያት ህግ በጣም ኃይለኛ እንደሆነ ሐዋርያ ጳውሎስ ይናገራል። ኖ ፈልጋለሁ አለ። ለእግዚአብሔር ህግ ለመገዛት ፈልጋለሁ ግን ሁሌ ራሴን ማገኘው ከእግዚአብሔር ህግ ተቃራኒውን ሳደርግ ነው። ምፈልገውን አላረግም የማልፈልገውን ያንን አረጋለሁ አለና በቃ ይሄ ነገር እኔ አይደለሁም። እንደኔ ከሆነ ምፈልገውን ነገር ማድረግ ነበረብኝ። እንደኔ ከሆነ ማልፈልገውን አለማድረግ ነበረብኝ። ይሄ ግን ምፈልገው እንዳላረግ ማልፈልገውን እንዳረግ የሚያረግ ከኔ ውጪ ሆነ የኃጢያትን ህግ አያለው ብሎ ይናገራል። ያንን ኃጢያት ህግ ነው ክርስቶስ ኢየሱስ በመስቀል ላይ የሰቀለው። ክርስቶስ ኢየሱስ በመስቀል ላይ ሲሰቀል ያ ኃጢያተኛ ባህሪያችን ክፉ ማሰራት የሚፈልገው እንደፈለገ ያጎሳቁለን እንደፈለገ ያደክመን እንደፈለገ ያደርገን የነበረው ፈቃዱን ያሰራን የነበረው ያ የኃጢያት ጉልበት በመስቀል ላይ እንደተቸነከረ እንደተሰቀለ ልንመለከት እንችላለን። ስለዚህ መጀመሪያ ወደ ጌታ ስንመጣ ይሄን ነገር መረዳት አለብን። The earlier the better መጀመሪያ ወደ ክርስቶስ ስንመጣ በቃ በራሳችን ጉልበት እንዳይደለ ክርስቶስ ኢየሱስ ዲል እንዳረገው ብዙ ክርስቲያን የሚያስበው ምንድነው? በቃ ኃጢያት ይቅርታ ብሏል በቃ ሚል ነው። እነት ነው ኃጢያት ይቅርታ ብሏል። ኃጢያት ይቅርታ ብሎ ብቻ ሳይሆን የኃጢያት ጥያቄ ነው በመስቀል ላይ ተመለሰው። ለአንዴና ለመጨረሻ ጊዜ ኃጢያት በእኛ ላይ እንዳይሰለጥን የኃጢያት ጥያቄ ተመልሷል። ኃጢያት የሚሰራውን ሰውዬ ነው የገደለው እግዚአብሔር። ኃጢያት የሚያሰራንን የስጋ ባህሪ ነው በመስቀል ላይ እንዲሰቀል ያደረገው። ለምን? እኛ እውቀት ብቻ አይደለም የሚያስፈልገን። ለእውቀት ምንፈል በቃ በእግዚአብሔር ህግ ደስ ይለናል። እግዚአብሔርን እናውቃለን በእግዚአብሔር ህግ ደስ እውቀት ብቻ አይደለም የሚያስፈልገን። ወይም ደግሞ ፈቃድም ብቻ አይደለም እንደው ሪላክታንት ሆነንም አይደለም ሰነፎችም ሆነናል። ኖ ሰነፎች ሆነንም አይደለም ግን አልቻልነውም። ለምን? ሌላ ህግ አለ። ስለዚህ ክርስቶስ ኢየሱስ ለአንዴና ለመጨረሻ ጊዜ የኃጢአትን ህግ ለመሻር የኃጢአትን ህግ
لما وارد يتتقم بتنا غير من دنو إيه هاتيات مياسرانن إنيان نتاجن بمسك اللين دي ساك الارة سلزينو مزعف كدوس من إلال ككرستوس كا تساك إيجالو بلو يمن ناكارو ككرستوس كا تساك إيجالو أني أهون هياوني النورم مال أوريو باروس غلاتيا مرافو لتلاي أني أهون هياوني النورم مال أني أرلوم منورو عال ما نو منورو بلو نو من ناكارو كريستوس بأني ينور على قلفون عمدتو أهم من دنو وسانيو نغر كريستوس بنيوست اندي نور مارك إنيا منور عجن عدلم وطيت ميا متو إنيا منور عجن مني هل فيلر يتين دامتا يتنال برومي مراف سوات لأي إنيا سن نور إنيا بغلبت عجن إنيا بوقت عجن نغرو عجن لنارك سنن እንዴት አርገን ደጋግመን ፌል እንዳረግን እንዳልተሳካልን ከሮሜ 7 በላይ መስክር ይለ ግን አሁን ምንድነው አለ እኔ ተውኩኝ አለ አረ ጳውሎስ በቃ እኔ ያውኝ አልኖርም እኔ እንደ ተሰቀለ ሰው እንደ ሞተ ሰው እንደ ተቀበረ ሰው እንደማይነሳ ሰው ጉልበት እንደሌለው ሰው እኔ ያውኝ አልኖርም ማን ይኖራል አለ በእኔ ውስጥ ክርስቶስ ይኖራል አለ ስለዚህ እኔ ማረጋው ነገር መኖር ሳይሆን እኔ አለ መኖርን መርጬ አለ ክርስቶስ እንዲኖር ማረግ ነው አለ ክርስቶስ አሳልፈኝ ልኑር ባንተ ነው የሚለው እኔ ባንተውስ ልኑር ባንተውስ ልንቀሳቀስ بانتوس لغبا بانتوس لوتا بانتوس لنناغر بانتوس للرامد انت اتنور نو مكنياتوم ሁለት ሰው ሊኖር አይችልም بك بوستاችን ያለው ኮንፍሊክት ምንድነው ሁለት ሰው መኖር ሲፈልግ ነው አይታችሁት እንደሆነ በሮሜ 7 ላይ በቃ እኔ በእግዚአብሔር ግ ደስ ይለኛል መልካምን ክፉን እየመረጥኩኝ ለማረግፈ ግን አልቻልኩም ማለት እዚህ ጋር ግን ምንድነው እኔ ያውኛ አልኖርም በቃ ተስፋ ቆርጫለሁ እ ኢንስቴድ ማን ይኖራል ክርስቶስ በእኔ ይኖራል መለኮታዊ ህይወት በውስጣችን አለ መኖር የሚፈልግ ምን ማረግ እንደሚፈልገውን የሚያቅ ክርስቶስ በእኛ ውስጥ ይኖራል የሚፈልገውን ያቃል እንደው እኛ ማናማክረው እኛ ቁጭ አርገን ምክር አንሰጠው ማስተዋሉ የማይመረመር አምላክ መለኮታዊ ኃይል መለኮታዊ ጉልበት በውስጣችን ይኖራል ማረግ ምን ይችላል አንድ ነገር ምንድነው እሱ እንዲኖር መፍቀድ ነው ኑርብኝ ተንቀሳቀስ እሱ መራመድ ሲፈልግ አብረነው سنራመድ እሱ ቁጭ ማለት ሲፈልግ አብረነው ቁጭ ሲል سنል እሱ መጮ ሲፈልግ አብረነው سنጮ እሱ ማንሾካሾክ ሲፈልግ አብረነው سنናንሾካሹክ እሱ ዝም ማለት ሲፈልግ አብረነው ዝም سنል سن እንዲኖር سنፈቅድለት سنፈቅድለት ለኑር ሲላን እሺ ብለን ሰውነታችንን አስተሳሰባችንን እግሮቻችንን እጆቻችንን አፋችንን ሁሉን ነገር ለሱ سنሰጥ ያ እኔ አሁን ያውኜ አልኖርም አለ ማን ይኖራል አለ ክርስቶስ በእኔ ይኖራል ብሎ መጽሐፍ ቅዱስ ይናገራል እኔ ነው እንግዲህ ቁልፉ የክርስትና አሸናፊነት ቁልፉ እኛ በቃ ራሳችን አይደለም እናሸንፈው ኖ እሱ እንዲያሸንፍ መፍቀድ ነው እሱ እንዲያሸንፍ ስፍራን መስጠት ነው ማሳለፍ አሳልፉኝ ይያለ ነው ለኑር በእናንተውስ ለኑር በእናንተውስ ለውጣ በእናንተውስ ለናገር በእናንተውስ ላስብ በእናንተውስ ላከናውን ይያለ ነው ስለዚህ ቤስት ማረግ ምን ይችላል ነገር ምንድነው እሱ እንዲኖርብን መፍቀድ ብቻ ነው እኛ ደግመን ደጋግመን ፌል እንዳረግን አሳይተናል we failed ለምን ባይምሮ ይግደስ ይለኛል ነገር ግን
እኔ ማምፈልገውን አላረግም ማለ ማልፈልገውን አረጋለሁ ብሎ ምን ያህል ክርስቶስ ኢየሱስ በውስጣችን ካልኖረ በስተቀር እግዚአብሔርን ሳትስፋይ የሚያረግ ነገር ማረግ እንደማንችል ልንመለከት እንችላለን። ስለዚህ መድከም አለብን ኑሮ ደከመኝ ማለት አለብን እኛ በራሳችን ሐዋርያ ጳውሎስ በቃ ከዚህ ሞት ስጋ ማን ይገላግለኛል አለ። ጉድ ፎር ነቲንግ አለ። በቃ ይሄ ስጋ ጉድ ፎር ነቲንግ ምንም ወደ ግቤ ሊያስከደ ያልቻለ ጉድ ፎር ነቲንግ ነው ብሎ ሲበሳጭበት እንመለከታለን። እኛም መኖር ሊደክመን ይገባል። ራሳችን መኖር ሊደክመን ይገባል። በቃ እሱ ይኑር እኛ ሊደክመን ይገባል። በቃ ወደ ክርስትና ስንመጣ በቃ ካሁን በኋላ ትሞቱም ትኖራላችሁ ከሞት ነፃ ወጣችኋል ተብለን ነው አይደል? ከዘላለም ሞት አይደል እንዴ የመጣ ነው። አሁን ደግሞ በምድር ላይ ስንኖር ደግሞ እንደ ክርስቲያን ስንኖር ደግሞ አሁን ደግሞ መኖር የለባችሁም ነው የምንባለው። መሞት አለባችሁ ነው የምንባለው። አያችሁ? ስለዛ ነው ሮሜ ላይ ምን ይላል? ለኃጢአት ሞተን ለጌታ ሕያው እንድንሆን በጥምቀት ከእርሱ ጋር ተቀብረን ተነሳን ብሎ መጽሐፍ ቅዱስ ይናገራል። ለኃጢአት እንድንሞት ለጽድቅ ደግሞ ሕያው እንድንሆን ብሎ ሁለቱን ሞቶችና ሕይወቶች ይናገራል። ስለዚህ ጉድ ኒውሱ ምንድን ነው? መልካም የምስራቹ ምንድን ነው? መኖር የለባችሁም። በቃ በፊት የኃጢአት ሸክም ነበረብን አይደል እንዴ? ኃጢአት ላለማድረግ ነበር ሸክም የነበረብን። የኃጢአት በዓለም እያለን የኃጢአት ሸክም ነው የነበረብን። አሁን ወደ ጌታ ስንመጣ ደግሞ የቅድስና ሸክም ሊኖርብን አያስፈልግም ነው። ገብቷችኋል? የቅድስና ሸክም ማለት ምን ማለት ነው? ሐዋርያ ጳውሎስ ቅዱስ ለመሆን ያረገው እንደነበረው ጥረት ባይምሮ ይግ ደስ ይለኛል አለ። ነገር ግን ማልፈልገው ራሴን ሳር በቃ በርደን ነው እረፉ እኮ ያለን እረፉ እኔ ልኑርባችሁ በእናንተ ውስጥ ልፈጽመው ይሄም ያስቸግረውን ይሄ አስቸጋሪ እንደ ተራራ የከበደባችሁን ነገር እኔ በውስጣችሁ ልኑረው ልፈጽመው እያለ ነው። ስለዚህ የቅድስናን ሸክም እኛ መሸከም የለብንም። በቅድስና መኖር የምንችለው ክርስቶስ በእኛ ውስጥ እንዲኖር ስንፈቅድለት ብቻ ነው። እሱ ቅዱስ የሆነው ክርስቶስ በእኛ ውስጥ ሲኖር የቅድስናን ስታንዳርድ ማሟላት ይችላል። እግዚአብሔርን ደስ ሊያሰኘው ይችላል። እኛ በራሳችን ግን ምንም ምናመጣው ነገር እንደሌለ መጽሐፍ ቅዱስ ያስተምራል። ስለዚህ በክርስትና ደስ ሊለን ይገባል። ደስ ሊለን ይገባል። እርፍ ልንል ይገባል። እሱ እንዲኖር ልንፈቅድለት ይገባል። እሱ ሲኖር ብቻ እሱ በእኛው ሲኖር ብቻ እኔ አልኖርም አለ። ማን ይኖራል? ክርስቶስ በእኔ ይኖራል ብሎ ገላትያ ላይ ይናገራል። This is the system. ሲስተሙን ስንረዳው ነው ምናርፈው። ሲስተሙን ይሄን ሲስተም በቃ ለመረዳት ራሳችንን መስጠት አለብን። በቃ መጽሐፍ ቅዱሳችንን ማጥናት አለብን፣ ማንበብ አለብን። ሲስተሙን አንዴ ከተረዳ ነው በኋላ ይቀለናል። ሲስተሙን ካልተረዳ ነው ግን ምንም ነገር ማድረግ አንችልም። ኢየሱስ ጌታ ነው። ስለዚህ እኔ ሕያውኛ አልኖርም ክርስቶስ በእኔ ይኖራል ብሎ ሐዋርያ ጳውሎስ በገላትያ ላይ ይናገራል። ሕይወታችን ክርስቶስ ነው። ከክርስቶስ ውጪ ሌላ ሕይወት የለንም። በራሳችን ምንም ነገር ማድረግ አንችልም። ልክ እንደ ዳንን ግን የምናስበው ምንድን ነው? በራሳችን አሁን ደግሞ ስንድን እውነት ነው ክርስቶስ ነው ያዳነን፣ በነፃ ነው የዳነው፣ የኛ እጅ የለበትም፣
كذلك دننتون اندى تقبلن جن من دنو من نارغو نو اهون كذبوالا تو تملس انت كفلك تملس اني منغدو نيدال لو نو من نلو نو تملس ميبال نگاريل اسو نو ميفتسمو راسو يادانان مسو نو بنياوست دمو حسابون ميفتسمو راسو نو سلزانو مصحف قدوس انينا اب بنانتن متعلن منوريا منادرغالن بلو مصحف قدوس ميناغرو راساچنن بفقدللت متن راساچنن بكفتللت متن براساچن گلبت تسفا بقرتن متن كريستوس بنيا ينورال كريستوس بنيا بنوره متن ريلي لايف ميبالون ان ماطاطا منچلال كريستنان ماطاطا منچلال دل بمنسات لميازورن بلو يمناغرو يان عينت هيوتنو دل ننسا انچلال اغزابيرن دس اسنيتن مالف انچلال يسوس كيتانو نگرگن سيستمون ماوك اللب سيستم اللو سيستمون كالاووك انوستاكر ودنس انت ميد